Hey guys, ታጀው ጸጋ ነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። So PP authentication mechanisms እናያለን። So PP እንግዲህ point to point protocol የሚባለው ደግሞ የዋን protocol ነው። So one protocol, there are two common types of protocols are there. The first one is HDLC, and the second one is PP. But when you see HDLC is not secured as much as not as compared to PP. So in order to secure, in order to authenticate our communication, then we have to use triple P, point-to-point authentication. So when we come to this one, so PP, in order to apply PP, so there are two common types are there also. So the first one, PAP, or the multi-point password authentication protocol, and the second one, challenge handshake authentication protocol. So when you see PP, so it provides simple authentication method. So providing a simple authentication method, but is more secure than HDLC, because HDLC is not secure as compared to this point-to-point protocol. But when you see this CHAP is more strong than PAP, means it's more secure than PAP ማለት ነው። ከፓፕ ደግሞ ይሄ ፓስወርድ አውተንቲኬሽን ፕሮቶኮል ኮምፒውተር እናደርገው ቻፕ ሞር ሴኩርድ ነው ማለት ነው። ሶ and also it supports two-way authentication mechanism. PAP የሚባለው two-way authentication mechanism ነው እንግዲህ from source to destination authenticate የሚደራረጉት። But in the case of CHAP, CHAP is applying three-way authentication mechanism. So three-way authenticate የሚያደርገው so source ለdestination request ይልካል, then destination ያደርጋል ቻሌንጅ ሪፕላይ ያደርጋል ማለት ነው ለሶርሱ። ሶ ያን ቻሌንጅ ሪፕላይ ካደረገ በኋላ ነው ከዛም በኋላ ዩዘር ኔም እና ፓስወርድ ሴንድ ተደረገው ከዛ አውተንቲኬሽን ቼክ ተደርገው ሪፕላይ ሊኖር የሚችለው ማለት ነው። ሶ ቻፕ ስሪ ዌይ አውተንቲኬሽን ሜካኒዝም ነው አፕላይ የሚያደርገው። ሌላኛው ደግሞ ምንድነው ይሄኛው ፓፕ የሚባለው ጀስት ፓስወርድ ሴንድ ክሮስ ኔትወርክ ወይ ደግሞ ከአንድ ዲቫይስ ወደ ሌላኛው ዲቫይስ ሴንድ ሲደረግ ሲምፕል ቴክስት ፎርማት ነው። ሶ ሲምፕል ቴክስት ፎርማት ከሆነ ምንድነው ማለት ነው ማንኛውም ሰው ፓስወርዱ ቪዚብል ስለሚሆን ማየት ይችላል ማለት ነው። ሶ በቀላሉ ሃክ ሊደረግ ይችላል ማለት ነው እንደ ኬዝ ኦፍ ፓፕ። በት እንደ ኬዝ ኦፍ ቻፕ ኢት ዩዝ ኤምዲ5 ሜሴጅ ዳይጀስት 5 የሚባለው አልጎሪዝም ይጠቀማል ፎር ዘ ፐርፖዝ ኦፍ ኢንክሪፕሽን ማለት ነው። ሶ ኢንክሪፕት ይደረጋል ማለት ነው። ሶ ያ ፓስወርድ ኢን ዘ ፎርም ኦፍ ቴክስት ፎርማት ሳይሆን ኢን ዘ ፎርም ኦፍ ዲክሪፕትድ ቴክስት ወይ ደግሞ የሆነ ኮሌክሽን ኦፍ ካራክተርስ ማለት ነው። ሶ ዲክሪፕትድ ነው። ሶ ማንኛውም ሰው ያን ፓስወርድ ሳይ ምንድነው ማለት ነው ቪዚብል አይደለም ወይ ደግሞ አንደርስታንዴብል አይደለም። ሶ ዊ ካን ኖት hacked by hackers ማለት ነው in the case of CHAP ማለት ነው። So those are the common difference between PAP and CHAP. So those are common authentication mechanisms in the case of point-to-point authentication ማለት ነው። ሶ ሌላኛው ደግሞ ምንድነው እስኪ ዲያግራሙ ላይ እንይና ይሄ ሶ እዚህ ጋር የመጀመሪያው ይሄ ፓፕ አውተንቲኬሽን ሜካኒዝም ነው። ሶ ይሄ ቱ ዌይ ሃንድሼክ ሜካኒዝም ብያቸዋለሁ። ሶ መጀመሪያ ሶርሱ ወይ ደግሞ ራውተር ዋን የምንለው ለራውተር ቱ ሪኩዌስት ይልካል። ሶ ያ ሪኩዌስቱ ምንድን ነው ይሄኛው ያው ማለት ሴንትራል ራውተር ብቻ ነው፣ ሪሞት ራውተር ቢሆን ሶ ዩዘር ኔም እና ፓስወርድ ነው የሚልከው። ሶ ዩዘር ኔም አለ ደን ፓስወርድ አለ። ሶ ይሄኛው ዩዘር ኔም እና ፓስወርዱን ቼክ ያደርጋል። እዚህ ጋር አፕላይ የተደረገው ዩዘር ኔም ፓስወርድ ቼክ አድርጎ ከዛም በኋላ አይዘር እንደሚያደርገው ማለት ነው ሪጀክት ኦር አክሴፕት የሚል ሜሴጅ ይልክለታል ማለት ነው። ሶ ማለት የሚልከው ፓኬት አክሴፕት ይደረጋል ወይ ደግሞ ሪጀክት ይደረጋል ማለት ነው። ሶ ኢፍ ኢት ኢዝ ዘ ፓስወርድ ኤንድ ዩዘር ኔም ኢዝ ኮመን ኢፍ ኮሬክት ደን ይሄ አር2 ወይ ደግሞ ይሄ አር3 ጋር የምታዩት ምን ያደርጋል ማለት ነው
ሪፕላዩን ይልካል ደግሞ አክሴፕት ያደርገዋል ማለት ነው። ኬዝ ኦፍ ቻፕ ስንመጣ ግን ምንድን ነው ይሄኛው መጀመሪያ ሪፕላይ ሲልክ ቻሌንጅ ይልክለታል። ያ ቻሌንጅ እንግዲህ ኮድ ነው የኔ ኢንክሪፕትድ የሆነ ኮድ ይልክለታል። ከዛም በኋላ ያን ኮድ ይሄኛው ካወቀው ደግሞ አክሴፕት ካደረገው ዩዘር ኔም እና ፓስወርዱ ይላካል ማለት ነው። ዩዘር ኔም እና ፓስወርዱ ይላካል። ከዛም በኋላ ኢፍ ኢዝ ኮሬክት ዘን ዲስ አድሬስ ዊል ኦር ደግሞ ዴስቲኔሽን ዊል ዋት አክሴፕት ኦር ሪጀክት ዳት replies ማለት ነው። there will be challenge just a code ማለት ያን ቻሌንጅ ይልክለታል። ይሄኛው ሶርስ ዴስቲኔሽኑ ማለት ነው። ከዛም በኋላ ይሄኛው ምን ያደርጋል ማለት ነው ዩዘር ኔም ፓስወርዱን ይልካል። then finally either reject or accept ይደረጋል ማለት ነው። this is the common difference between PAP and CHAP ማለት ነው። CHAP is a three-way handshake method and it's more secured as compared to PAP ማለት ነው። as compared to PAP ማለት ነው። አሁን ደግሞ እንደምናየው how we are going to configure these point authentication mechanisms either CHAP or PAP ማለት ነው። ኦኬ እዚህ ጋር እንደምታዩት ኦኬ አሮዋን ላይ እንሆናለን። አሮዋን ላይ ኮንፊግሬሽን ተርሚናል ላይ ነን እና then int ሲሪያል ኢንተርፌስ ላይ ነው እንግዲህ አፕላይ የሚደረግ ብያቸዋለሁ። ይሄኛው ፖይንት አውተንቲኬሽን ሜካኒዝም ሲሪያል ኢንተርፌስ ላይ እንገባለን። ኢንካፕሱሌሽን ፒፒ እንላለን። ኢንካፕሱሌሽን ምንድነው? ባይ ዲፎልት ኢት ኢዝ ኦን ዲ ኤችዲኤልሲ ሞድ we have to convert into ፒፒ ማለት ነው። ፖይንት ቱ ፖይንት ፕሮቶኮል ወደዚህ ፎርም እንቀይረዋለን። ባይ ዲፎልት ኤችዲኤልሲ ስለሆነ ማለት ነው። ከዛም በኋላ ፒፒ ካልን በኋላ አውተንቲኬሽን አይዘር ፓፕ ኦር ቻፕ የሚለውን አውተንቲኬሽን ሜካኒዝሞችን በፈለግነው መንገድ እንመርጣለን ማለት ሁለት ኦፕሽኖች አሉ ማለት ነው። ከዛ ኮንፊግሬሽን ተርሚናሉ ከኢንተርፌስ እንወጣና ዩዘርኔም የአርቱን ነው እዚህ ጋር ሜንሽን አረዋል ይሆናል የአርቱን ትን ፓስወርድ አድሚን ወር ደግሞ whatever you can say as an example አድሚን የሚል ተጠቅሜያለሁ እኔ። ኮንፊግሬሽን ተርሚናል ላይ ሆነ ደግሞ አረዋል ላይ ሆነ የአርቱን ዩዘርኔም ማለት እዛ ላይ ሆስት ኔም ብለን ኮንቨርት ያደረግነው ወይ ደግሞ የኛን ሆስት ኔሙን ነው እዚህ ጋር ሜንሽን የምናደርገው ማለት ነው። የአርቱ ወይ ደግሞ ራውተር ወይ ደግሞ የዴስቲኔሽናችን ሆስት ኔም ምንድነው ማለት ነው አርቱ ነው የሚለው ማለት ነው። ስለዚህ አርዋን ላይ ብለን ሜንሽን ማድረግ አለብን። አርቱ ጋር ስንሄድ ደግሞ ሴም ቲንግ እንሰራለን። ኢንካፕሱሌሽን ከዛ ፓፕ ኢንተርፌስ ውስጥ ገብተን ማለት ነው አውተንቲኬሽን አይዘር ፓፕ ወይ ደግሞ ቻፕ የሚለው ሜንሽን እናደርጋለን። ዘን ከዛ እንወጣና አሩት ላይ ሆነ ዩዘር ኔሙን አርዋን ነው የሚለው ይሄኛው የአርዋን ነው ደግሞ የሶርሳችን ሆስት ኔም ነው። ፓስወርድ አድሚን ዘሴም መሆን አለበት ፓስወርዱ ማለት ነው። ካለበለዚያ ግን ሪጀክት ነው የሚደረገው ማለት ነው። ደግሞ ኢንተርፌሳችን ዳውን ይሆናል ማለት ነው። እነኚህ ኮመን ኮንፊግሬሽን ሜካኒዝሞች ናቸው። ነገር ግን ፎር ኤግዛምፕል ይሄ ፓፕ ላይ ስንመጣ እዚህ ውስጥ ላይ ሌላ አንድ አዲሽናል ኮማንድ አለች። እሷ ምንድነች? ፓፕ ብለን ከዛ ይሄኛው ለምሳሌ ፓፕ የሚል ከመረጥን ፒፒ ትሪፕል ፒ ፓፕ ዘን ሴንት ዩዘር ዘን ዩዘር ኔም ከዛም በኋላ ዩዘር ኔሙን የራሱን ነው የምንልከው እዚህ ጋር አርዋን ነው። አርዋን ከዛም በኋላ ፓስወርድ አድሚን ብለን ምን የምንሰራበት ወይ አለ ማለት ነው። እሱን ኮንፊገር ስናደርግ አሳያችኋለሁ። ይሄኛው ኮመን ኮንፊግሬሽን እንትን ነው ማለት ነው፣ ኮማንድ ነው። ይሄን እንዴት ኮንፊገር እናደርጋለን የሚለውን ፓኬት ትሬሰራችን ጋር እንሄድና ላሳያችሁ። ኦኬ እንደምታዩት ይሄ ይሆናል ማለት ነው። ይሄ እንትን አለ ኮማንድ አለ፣ አሁን ደግሞ ይሄኛው ቶፖሎጂ አለ። ይሄ ቶፖሎጂ እንግዲህ አይፒ አድሬስ አሳይን አድርጌያለሁ። እንደምታዩት ለሁሉም አይፒ አድሬስ አሳይን አድርጌያለሁ። ኮመን ነው። ከዚህ በፊት አሳይን ባደረግንበት ወይ ነው አሳይን ያደረግኩት ለሁሉም ማለት ነው። እዚህ ጋር አይፒ አድሬሳችን ይችኛዋ 10.0.0.1 ነች። ይችኛዋ ደግሞ 10.0.0.2 ነች። ይሄኛው 192.168.10.1 ነው ብሎ እስከ ስር ይሄዳል። ይሄኛው ደግሞ ከ192.168.20.1 እንደን ዶት ነው ማለት ነው። ይሄ እንዴት እናደርጋለን የሚለው ላሳያችሁ። ኦኬ ኢናብል እዚህ ጋር ሻው ኢንተርፌስ የሚለውን ላሳያችሁ እና ሲሪያል ኢንተርፌስ 0/0 ኦኬ 0/0 እዚህ ጋር በዲፎልት ምንድነው ብያቸዋለሁ። እዚህ ጋር እንደምታዩት ኢንካፕሱሌሽን ኤችዲኤልሲ ነው።
ሶ ይሄኛውን ወደ መቀየር አለብን ወደ ፒፒ መቀየር ትሪፕል ፒ መቀየር አለብን ማለት ነው። ደግሞ ፖይንት ፖይንት አውተንቲኬሽን ፕሮቶኮል ማለት ነው። ሶ ይሄ ኤችዲኤልሲ ባይ ዲፎልት ወደዚህ ፎርም ነው ያለው እንግዲህ። ሶ ይሄ ምንድነው ማለት ነው? ሴኪዩርድ አይደለም። ሶ አውተንቲኬት መደራረግ አንችልም በዚህ። ሶ ይሄኛውን ፕሮብለም ሶልቭ ለማድረግ ፒፒ መጠቀም አለብን ማለት ነው። ሶ ምን እናደርጋለን? አሁን ኮንፊግሬሽን ተርሚናል ጋር እንሄዳለን። ኮንፊቲ ዘን ኢንት serial interface then 0/3/0 then encapsulation then pp እንላለን ማለት ነው። ሶ አሁን ይሄኛው ባዲ እንትኑ ኢንተርፌሱ ዳውን ነው ምክንያቱም ቀይረናል አውተንቲኬሽን ማለት ሶ ይሄን አፕላይ እስካላደረግን ድረስ እዛኛው ሶርሳችን ላይ ማለት ነው ሶርሳችን ራውተር ላይ ዴስቲኔሽን ራውተሩ ላይ ማለት ነው ሶ ይሄ ኢንተርፌስ አፕ አይሆንም ማለት ነው። ኦኬ ሶ ይሄን ካደረግን በኋላ ምንድነው ፒፒ አውተንቲኬሽን ከዛም በኋላ ሁለት ኦፕሽኖች አሉ ብያቸዋለሁ ቻፕ እና ፓፕ ማለት ነው። ቻሌንጅ አንድ ሺክ አውተንቲኬሽን ፕሮቶኮል ኤንድ ኦልሶ ፓስወርድ አውተንቲኬሽን ፕሮቶኮል ማለት ነው። ሶ እዚህ ጋር የምንፈልገው እንግዲህ ለዛሬው የምናየው ምንድነው ማለት ነው ፓፕ እና ኔክስት ደግሞ ቻፕ እናያለን ማለት ነው። ኦኬ ፓፕ አልኩት። ከዛ ይሄኛውን ካደረግን በኋላ ፒፒፒ ደን ፓፕ ከዛም በኋላ ሴንት ዩዘር ኔም ሴንት ደግሞ እዚህ ጋር ቴክስት ታደርጉት ሴንት ዩዘር ኔም ከዛም በኋላ የዚህን ዩዘር ኔም ነው ዩዘር ኔማችን ማለት ነው። የዚህ የራሱ ዩዘር ኔም ማለት ነው። የራሱ ዩዘር ኔም አር1 ነው። ሶ አር1 ከዛም በኋላ ፓስወርድ እንግዲህ አድሚን ብንለው አድሚን ልበለው። ሶ እዚህ ጋር ጨርሻለሁ። ኤግዚት ልበለውና ከዛም በኋላ ዩዘር ኔም አገን ዩዘር ኔማችን ነው እዚህ ጋር ያርቱ ነው። እዚህ ጋር ዩዘር ኔም አርቱ ደን ፓስወርድ ምን መሆን አለበት? አድሚን መሆን አለበት ማለት ነው። አድሚን ኦኬ እዚህ ጋር ጨርሻለሁ። ሶ እዚህኛው ራውተር ላይ መጣና ራውተር ቱ ላይ ማለት ነው እስቲ የዚህኛውም ምን ሆኗል? ዳውን ሆኗል። አያችሁ? ሶ እዚህ ጋር ኢኔብል ደን ኮንፊቲ ከዛም በኋላ ኢንት ኤስ 0/3/0 ኢንካፕሱሌሽን ፒፒ ማለት ነው። ሶ ፒፒ ወደ ፒፒ ቀይሬዋለሁ ማለት ነው። ከዛም በኋላ ፒፒ አውተንቲኬሽን አሁን ሁለት ኦፕሽኖች አሉ ማለት ነው። ሶ አሁን ምንድነው የምንለው ፓፕ ለዛሬው ፓፕ የሚለውን ልዩ ነው። ከዛ ፒፒፒፒ ዘን ፓፕ ሴንት ዩዘር ኔማችን ማለት ነው አርቱ ነው። አርቱ ዘን ፓስወርድ አድሚን ይሆናል ማለት ነው። አድሚን ከዛ እዚህ ጋር እንወጣና ዩዘር ኔም አገኝ ዩዘር ኔሙ አር1 ነው። የአር1 ነው የምንልከው እዚህ ጋር ዘን ፓስወርድ አድሚን ይሆናል። ሶ እዚህ ጋር ጨርሰናል። ኢንድ ደግሞ ዱ ሾው አይፒ ኢንድ ብሪፍ ሾው ኢንተርፌስ ብሪፍ ብለን ብናየው ስቲል ዳውን ነው። ሶ አፕ እስኪሆን መጠበቅ መቻል አለብን ማለት ነው። ኦኬ እዚህ ጋር ቼክ እናደርገው ዳውን ነበረ። ዱ ሾው አይፒ ኢንድ ብሪፍ ሶ ስቲል ዳውን ነው። ሁለቱም ጋር አፕ እስኪሆን መጠበቅ መቻል አለብን ማለት ነው። ኦኬ አሁን እስኪ ይሄኛውን እንትን እንበለው። ኦኬ አሁን እዚህ ጋር ስቴት ቱ አፕ ብሏል። አያችሁ ስቴት ቱ አፕ ወደ አፕ ተመልሷል ማለት ነው። አሁን እቺን ኮማንድ እንደገና እናይ። አያችሁት አፕ ሆኗል ማለት እዚህ ጋር ዳውን ነበር። አያችሁት እዚህ ጋር ዳውን ነበር። ሌላ እዚህኛው ጋር ሂደን ቼክ እናደርግ። አያችሁት አፕ ሆኗል። ዳውን ነበረ። ይሄኛውን ቼክ ማድረግ እንችላለን። አፕ አያችሁት እዚህ ጋር ዳውን ነበረ ማለት ነው። ኦኬ ሶ ሌላ እዚህ ጋር የማሳያችሁ ምንድነው ሾው ኢንተርፌስ serial 0/3/0 ቅድም ምንድነው ብዬ ነበረ? ይሄኛው ፒፒ ነበረ እንዳያችሁት
HDLC ነበር፣ አሁን ወደ ፒፒ ተቀይሯል ማለት ነው። ይሄ በዚህ ፎርም ነው እንግዲህ የምንቀይረው። አሁን ኖርማል ኮሚኒኬሽናችንን ማድረግ እንችላለን፣ ሾው ማለት እንችላለን፣ ወይ ደግሞ ፒንግ ማድረግ እንችላለን ማለት ነው። ፒንግ I192 168 20.1 አያችሁት? ሪፕላይ አለን አግኝተናል ማለት ነው። ኦኬ እዚህ ጋርም ሄደን ጀስት ፒንግ 192 168 10.1 ሪፕላይ አለ እዚህ ጋርም ማለት ነው። በዚህ ፎርም ነው እንግዲህ ይሄ ፖይንት ቱ ፖይንት አውተንቲኬሽን ደግሞ ፖይንት ቱ ፖይንት ፕሮቶኮልን አፕላይ የምናደርገው ማለት ነው። ዛሬ ያየነው ስለ ፓፕ ነው፣ ደግሞ ይሄ ፓስወርድ አውተንቲኬሽን ፕሮቶኮል ስለሚባለው ማለት ነው። ኔክስት በሌላ ቪዲዮ እንገናኛለን። ያ ማለት ቻፕን አሳያችኋለሁ ማለት ነው። ይህም ቪዲዮ ከወደዳችሁ ሳብስክራይብ፣ ላይክ፣ ሼር አድርጉት። ኔክስት በዛኛው በቻፕ እንመለሳለን። እስከዚያው መልካም ቆይታ። ባይ ባይ።